እነት ነው የበላይ ነህ ጌታ ሆይ። ጌታ ሆይ ብዙ ጀግኖች ነን ያሉ ጌታ እግዚአብሔር ሆይ ብዙ ኃያላን ነን ያሉ እግዚአብሔር ሆይ አለፉ መሬት በታች ይገኛሉ። አንተ ግን ደካማ መስለ የመጣ በደላችን የተሸከምክ ኢየሱስ ክርስቶስ ሞተ ተቀበረ በታላቅ ትንሣኤ የተነሳ ብቻህን ከትንሣኤ ትንሣኤ በኩር የሆንክ የናዝሬቱ ኢየሱስ ክብርን ሰጠሃለን ክብርን ሰጠሃለን። እግዚአብሔር ሆይ ተመስገን። እንዳንተ ያለ የለም ጌታ ሆይ እድለኞች ነን። ጌታ ሆይ ብዙዎች ሞቱን እያመለኩ አሉ። ብዙ አፈር ተቻናቸውን መቃብር ውስጥ የገቡትን እያመለኩ አሉ። እኛ ግን አንተ ሕያው የሆንከውን ተመልሰ በክብር የምትመጣውን በግርማ በሞገስ የምትገለጠውን የጌቶች ጌታ የነገሥታት ንጉሥ አልፋ ኦሜጋ የሆንክ ኢየሱስ አንተን እናመልካለን። ጌታ ሆይ ክብር ለአንተ ይሁን ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። እንደምን ከረማችሁ? ክብር ሁሉ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታን ማምለክ እንዴት ደስ ይላል። እግዚአብሔር ይባረክ። እንግዲህ አሁን ሽታውን እያሸተትን ነው። እዛ ስንሄድ ደግሞ ዋናውን ዋው። ጌታ ይባረክ። አይደክም አይሰለች። ጌታ ይባረክ። ያንን ቀን እናፍቃለሁ። ጌታ ደግሞ በቅርብ ያደርገዋል። ክብር ለእርሱ ይሁን። እንደምን ከረማችሁ? እንደ ጌታ ያለ ማንም የለም። እስቲ ለመጀመሪያ ወደዚህ የመጣችሁ ካላችሁ ወገኖቻችን ሰላም ልንላችሁ እንወዳለን። ካለ ሰው እጁን ያሳይ። ኢየሱስ ጌታ ነው። ከሌለ አለ። እሺ ማን ልበል? አላየሁኝ። እሺ እዛ ዌልካም እንላለን። አንዴ ትዛለች መሰለኝ። እስቲ አዎ ይጠቁሙኛል። ኦኬ ዌልካም እንበላት። ጌታ ይባረክ። እግዚአብሔር የተባረከ ሲታ ቁጭ በይ። አበሻ እንደሆነች አላወቅኩም። ቁጭ በይ በለው። ጌታ ይባረክ። እግዚአብሔር ሌላ ከሌለ አለ? የለም። ኢየሱስ ጌታ ነው። አጥር ያለ ቃል እንካፈላለን። እግዚአብሔር የተባረከ ይሁን። እህቶች አዳር ነበራቸው። እግዚአብሔር ይባረክ። መቼም ብዙ እንደተባረካቸው አምናለሁ። እግዚአብሔር ትልቅ ነገር በመሐከላችሁ እንዳደረገ እግዚአብሔር ፍቱን ለሚፈልጉት ሁሉ ጊዜ ይገኛል። ፈልጉኝ ይገኛለሁ ያለ ጌታ ታማኝ ነው። ያደራችሁ እህቶች ታድላችኋል። ጌታ ይባረክ። እና ያላደራችሁም ወደፊት ታድራላችሁ። እግዚአብሔር ይባረክ። ከእግዚአብሔር ቃል ውስጥ አነባለሁ። ዮሐንስ ወንጌል ምዕራፍ 6 እናወጣለን። ረጅም ቃል ነው የምናነበው። ጌታ ይባረክ። አንድ አምልኮ ምንድነው? እግዚአብሔርን ቃል ማንበብ ነው። አሜን። አንዱ አምልኮ አንዱ ዝማሬ ነው። እግዚአብሔርን ቃል ማንበብ ግን አምልኮ ነው። እግዚአብሔር ያለ ሰባኪ በቃሉ ብቻ ይናገራል። አሜን በሉ። አዎ ሰባኪዎች እንዲሁ እንትን ለማድረግ ነው እንጂ እግዚአብሔር በሚገባን ቃል ቃሉን ሰጥቶናል። በሚገባን ቋንቋ በምንረዳበት አቅም ፕሮፌሰሩም ይረዳል። መጽሐፍና ማንበብ የማይችልም ይረዳል። እግዚአብሔር የተማሩም ያልተማሩም ያዋቂዎችም ያላዋቂዎችም አምላክ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እስቲ በጌታ ፍቅር ለምናቸዋል ቆም እናነባለን። ዮሐንስ ወንጌል ምዕራፍ 6 እናልኳችሁ። ረጅም ቃል ነው እናነበው። ደስ ብለ በማስተዋል እናነባለን። እስቲ ውስጥ ያለውን ጌታ ሆይ እያነበብኩኝ በውስጡ ያለውን ተናገረኝ በሉት። እያነበብኩኝ ሰባኪውን አልጠብቅም። አንተ በመንፈስ ቅዱስ በቃል ውስጥ ንጹህ የሆነውን ያንተን ቃል በልቤ ውስጥ ተናገር እንለዋለን። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርናዶስ ባህር ነበር ነው። በበሽተኞች ያደረገው ምልክቶች ስላዩ ብዙ ህዝብ ተከተሉት። ኢየሱስ ወደ ተራራ ወጣና በዚያ ከደቀ መዛሙርቱ ጋር ተቀመጠ።
ያው ያሁድ ባለም ፋሲካ ቀርበው ነበር። ኢየሱስም አይኖቹን አንስቶ ብዙ ህዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲበሉ እንጀራ ከብሬት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስ እያንዳንዳቸው ትንሽ ትንሽ እንኳን እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 አሳ የያዘ ብላቴና በዚያ አለ። ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት፣ ወንዶችም ተቀመጡ፣ ቁጥራቸውም 5000 የሚያህል ነበር። ምኖች ናቸው 5000 የሚያህል ወንዶች። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ፣ ደቀ መዛሙርቱም ለተቀመጡ ሰዎች ሰጧቸው። እንዲሁም ከአሳው በፈለጉት መጠን ከጠገቡም በኋላ ደቀ መዛሙርቱን አንድስ እንኳን እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉም ከአምስቱ የገብስ እንጀራ የተረፈውን ቁርስራሽ 12 መሶብ ሁሉ ሞሉ። ከዚህ የተነሳ ሰዎቹ ኢየሱስ ያደረገው ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በዚህም ምክንያት ኢየሱስን ያነክሱ ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር፣ ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ንፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ አትፍሩ አላቸው። ስለዚህ በታንኳይቱ ሊቀበሉት ወደዱ። ወዲያው ታንኳይቱ ወደሚሄዱበት ምድር ደረሰች። በነገው በባህር ማዶ ቆመው የነበሩ ሕዝብ ከአንድ ጀልባ በቀር በዚያ ሌላ ጀልባ እንዳልነበረች ደቀ መዛሙርቱም ለብቻቸው እንደሄዱ እንጂ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳይቱ እንዳልገባ አዩ። ዳሩ ግን ሌሎች ጀልባዎች ጌታ የባረከውን እንጀራ ወደ በሉበት ስፍራ አጠገብ ከጥብርናሆስ መጡ። ሕዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ተገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔርን ሥራ እንድንሠራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣቸው አባቴ ነው እንጂ ከሰማይ እንጀራ የሰጣቸው ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወት የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው የሕይወት እንጀራ እኔ ነኝ። ክብር ለእግዚአብሔር ይሁን። የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁ እንዳላመናችሁ አልኋችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ ፈቃድ ይህ ነው። ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአብ ፈቃድ ይህ ነው። እኔም በመጨረሻ ቀን
አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩና አባቱና እናቱን የምናውቃቸው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስ መለሰ እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳቦ በቀር ወደ እኔ ሊመጣ የሚችል የለም። እስቲ የተሳባችሁ አሜን በሉ። እኔም በመጨረሻ ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዳላቸው እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ህይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነት ነው፣ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርት ብዙዎች በሰሙ ጊዜ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጎሩ በልቡ አውቆ አላቸው፣ ያሰናክላቸዋልና እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ህይወትን የሚሰጥ መንፈስ ነው። ስጋ ምንም አይጠቅምም። እኔ ነገርኳችሁ ቃል መንፈስ ነው ህይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑት እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና ደግሞ ስለዚህ አልኋችሁ፣ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚያም የተነሳ ከደቀ መዛሙርት ብዙዎች ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለአስራ ሁለቱ እናንተ ደግሞ ልትሄዱ ትወዳላችሁ አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ህይወት ቃል አለ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀንማል ብሎ መለሰለት። እስቲ እንጸልይ። እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ይህ እውነተኛ ቃልህ የጠራ ቃል ነው። እግዚአብሔር ሆይ በእውነት አንተ የህይወት እንጀራ ስለሆንክ ከአንተ የበላ ስለማይራብ ጌታ ወደ አንተ የመጣ ስለማይጠማ ክብር ለአንተ እንሰጥሃለን። ጌታ ሆይ እናመሰግናለን። አሁንም በቃል ውስጥ ተናገረን። ጌታ ሆይ ዛሬም እግዚአብሔር ቃል አዲስ ነው። አዎ ይህም ብዙ ጊዜ አንብበናል፣ ብዙ ጊዜ ሰምተናል። ዛሬ ግን ጌታ እግዚአብሔር ሆይ በአዲስ መልኩ ተናገረን፣ ለልባችን ተናገረን። አውቀዋለሁ ሰምቼዋለሁ የሚል ነገር ከልባችን ወጥቶ በናፈቀ ልብ በተከፈተ ልብ ቃልህን እንዳነበብነው ደግሞም እንድንሰማው እርዳን። እግዚአብሔር ሆይ እኔ ባሪያህንም እርዳኝ፣ ጸጋህን አብዛልኝ። ከአንተ ጸጋ በቀር የሚያቆመኝ በዚህ ቦታ ማንነት የለኝም፣ የአንተ ጸጋ ግን ያስችላል። ዛሬም ጌታ መንፈስ ቅዱስ ሆይ አጠገቤ ቁም፣ በእኔ ተናገር። ክብር ለአንተ ይሁን፣ ህዝብህንም በመስማት ባርከው። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። መጽሐፍ ቅዱሳችንን ስንመለከት በአዲስ ኪዳን ውስጥ በተለይ በዮሐንስ ወንጌል ምዕራፍ በአጠቃላይ በዮሐንስ ወንጌል ውስጥ 7 ጊዜ ጌታ ኢየሱስ ክርስቶስ እኔ ነኝ የሚልባቸው ትልቅ ቁም ነገሮች አሉ። እኔ ነኝ የሚልባቸው አሉ። ይሄ
በመጀመሪያ አሁን ያየነው ኢየሱስ ክርስቶስ እኔ የህይወት እንጀራ ነኝ ሲል እንመለከታለን። 6:25 ላይ እኔ የህይወት እንጀራ ነኝ። የተነሱ አማልክት፣ የተነሱ ታላላቅ ሰዎች፣ የተነሱ ማናቸውም ሰዎች እኔ ነኝ ሲሉ ተሰምተው አይታወቁም። ለሚያራምዱት እምነት እንሰጣለን ለሚሉት ነገር እናደርጋለን ለሚሉን ነገር እኔ ነኝ ብለው አያውቁም። ምናልባት ቢሉ አለኝ ነው ይኖረኛል ነው። ኢየሱስ ክርስቶስ ግን በዚህ በዮሐንስ ወንጌልስ ብቻ እኔ ነኝ የሚላቸው ለሰው ህይወት የሚያስፈልጉ ሰው ሊያውቃቸውና ሊሆናቸው የሚገባቸው ነገሮች እዚህ ላይ ይናገራል። እኔ የህይወት እንጀራ ነኝ። እንደገና እኔ የዓለም ብርሃን ነኝ። ብርሃን አለኝ አላለም? እኔ ራሴ ብርሃን ነኝ። መጽሐፍ ቅዱስ ምን ይላል? እናንት ቀድሞ ጨለማ ነበራችሁ፣ አሁን ምንድናችሁ ይላል? ብርሃን ናችሁ ይላል። እንደ ክርስቶስ አይነት ብርሃን አይደለም። ክርስቶስ በእኛ ውስጥ ስለገባ ያ እውነተኛው ብርሃን ነው በእኛ ውስጥ በርቶ ብርሃን እንድንሆን ያደረገው። ከራሳችን ብርሃን አይደለንም። ኢየሱስ ክርስቶስ ግን ከራሱ ብርሃን ነው፣ ራሱ ብርሃን ነው። ስለዚህ እኔ የዓለም ብርሃን ነኝ ሲል እንመለከታለን። እንደገና እኔ የበጎች በር ነኝ፣ በር አለኝ አላለም? እኔ ራሴ በር ነኝ፣ ሰዎች በእኔ ይገባሉ፣ በእኔ ይወጣሉ፣ እኔ በሩ ራሱ ነኝ ብሎ ጌታ ኢየሱስ ክርስቶስ ራሱን እንደ በር ሲመስል እንመለከታለን። ይሄ ብቻ አይደለም፣ እኔ እረኛ ነኝ አይደለም፣ እኔ መልካም እረኛ ነኝ፣ በጎቼን አውቃቸዋለሁ፣ በጎቼ ደግሞ ያውቁኛል፣ በስማቸው ጠራቸዋለሁ፣ እነሱም ይሰሙኛል፣ እኔ እረኛ ነኝ ሲል እንመለከታለን ዮሐንስ 10:11 ላይ። ይሄ ብቻ አይደለም፣ እኔ ትንሣኤ አለኝ ሳይሆን እኔ ራሴ ምንድን ነኝ አለ? ትንሣኤ ነኝ። ክብር ለእግዚአብሔር ይሁን። ትንሣኤ ነኝ ይላል። እኔ መንገድም እውነትም ሕይወትም ነኝ። ዋው! መንገድ አለኝ አላለም፣ ሕይወት አለኝ አላለም፣ እውነት አለኝ አላለም። ፐርሰን ነው። እኔ መንገድም፣ እኔ እውነትም፣ እኔ ሕይወትም ነኝ። ዋው! ምናመልከው አምላክ እኔ የሚል አምላክ ነው። እኔ የሚል እኔ የሚያስችል ማንነት ያለው እኔ የሚል ብቃት ያለው አምላክ አለን። ኧረ አሜን በሉ። ሌላ ብቻ እኔ የወይን ግንድ ነኝ አለ። በራሱ የሚተማመን ጌታ ዘጸአት ላይ 3 ላይ ስንሄድ ምንድነው ሙሴ አንድ ነገር እግዚአብሔርን ጠየቀው። ወደምትልከኝ ወደ እነዛ ሰዎች ስትሄድ ማን ነህ ብዬ ልናገር? ማን ላከኝ ልበል? በእኔነቱ የሚተማመን አምላክ ያለና የሚኖር እኔ ነኝ በልና ነገራቸው አለ። ክብር ለእግዚአብሔር ይሁን። ዘመን የማይቀይረው ዓመት የማይሽረው እውቀት ጥበብ የማይለውጠው የእኔና አምላክ የእናንተ አምላክ እኔ የሚል አምላክ አለን። ክብር ለእግዚአብሔር ይሁን። በዚህ ላይ የምንመለከተው አንዷን ከዚህ ውስጥ እኔን ነው። እኔ የህይወት እንጀራ ነኝ። አይዛችሁ ሁቶች ቶሎ ጨርሳለሁ። አንዳንዶቻችሁ አይኖቻችሁ ከብዶባችኋል፣ አይፈረድም። ጌታ የተባረከ ይሁን። እኔ የህይወት እንጀራ ነኝ። ይህን ምዕራፍ ስንመለከት ይሄ ምዕራፍ በተለይ ይሄ ዮሐንስ 6 በአዲስ ኪዳን ውስጥ ካሉት መጽሐፍቶች ትልቅና ብዙ ቁጥር ያለው መጽሐፍ ነው። ወደ 71 72 ቁጥሮች አሉት። ብዙ ምዕራፉ በጣም ረጅም ምዕራፍ ነው። አውቄ ቆመን እንድናነብ ደግሞ ያደረኩት አውቄ ነው። ለምን? የእግዚአብሔርን ቃል ማንበብም አምልኮ ነው። ክብር ለእግዚአብሔር ይሁን። ስንናገር ስናነብ እግዚአብሔር ያለ ሰባኪ የሚነግረን ምስጢር አለ። ስለዚህ ይሄ በጣም በጣም ሰፊ ቃል ነው። በዚህ ክፍል ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ ከዚህ በኋላ ይላል ምዕራፍ 5:5 ላይም ከዚህ በኋላ ይላል ኢየሱስ ብዙ ካስተማረ በኋላ በሽተኞችን ከፈወሰ በኋላ ኢየሱስ ክርስቶስ ወደ ቅፍርናሆም በሚሄድበት ሰዓት ተከትለውት መጡ።
ለበሽተኞች ያደረገውን ታምራት ያዩ ድንቁን ያዩ እነዚህ ሰዎች ተነቅለው ተሰብስበው ወደ ጌታ መጡ። የፍቅር አምላክ የሆነው ጌታ ኢየሱስ ክርስቶስ ወደሱ የመጡትን ሲመለከት አጠገቡ ላሉ ደቀ መዛሙርቶች አንድ ጥያቄ ጠየቃቸው። ይሄ ሁሉ ህዝብ ይበላ ዘንድ እንጀራ ከወዴት እንገዛለን? በመሰረቱ ይሄን ሲል ገንዘቡም የለም። ምግቡ የሚገኝበት ቦታ ብቻ አይደለም፣ የሚገዛበትም ገንዘብ የለም። ይሄንን ያውቃል። መጽሐፍ ቅዱስ ደስ ይላል፣ እዛው መልሶ ሊያደርግ ያለውን ያውቅ ነበርና ሊፈትናቸው ይሄንን ተናገረ ይላል። እግዚአብሔር አንዳንድ ጊዜ በህይወታችን ውስጥ የሚፈትነን ፈተና አለ። ምን ያህል በእርሱ ላይ እንደተደገፍ፣ ምን ያህል እርሱን እንደታመን፣ በምድረ በዳ በችግር ውስጥ በወጀብ ውስጥ ምን ያህል እግዚአብሔርን እንደታመን ነው። እግዚአብሔር የሚያቀርብልን ጥያቄ አለ። በተለያየ መንገድ ሊያቀርብ ይችላል። ጠፍቶት አይደለም፣ የምናልፍበት ምድረ በዳ ጠፍቶት አይደለም፣ ያለንበት ህይወት ግራ ገብቶት አይደለም፣ ከኛ ኢንፎርሜሽን ለመሰብሰብ አይደለም። ጌታ ያውቃል። ግን አንድ ነገር ይፈልጋል፣ የእምነት ቃል እንድናወጣ፣ በእርሱ ላይ መደገፋችንን፣ እሱ ምድረ በዳችን እንደሚሞላ፣ እሱ ችግራችንን ሶልቭ እንደሚያደርግ፣ እንቆቅልሻችን እንደሚፈታ ቃል እንድናወጣ ይፈልጋል። በእርሱ ላይ መታመናችንን እንድንገልጽለት ጌታ ኢየሱስ ክርስቶስ ይፈልጋል። ስለዚህ የሚያደርገውን ያውቅ ነበርና ሊፈትናቸው ይህንን ተናገረ ይላል። ያስደንቅ ነገር ነው። ምናልባት ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ወይም ከፊልጶስ የጠየቀው ፊልጶስን ነው። ከፊልጶስ ሊሰማ የፈለገው ነገር አለ። ይህን ጥያቄ ለፊልጶስ ብቻ አልጠየቀውም። በችግር ቦታ ሊሆን በማይቻልበት ቦታ ነገሮች ከሁኔታው የተነሳ ሊለወጡ በሚያዳግትበት ስፍራ እግዚአብሔር በብሉይ ኪዳን ሕዝቅኤልን ጥያቄ ጠይቆታል። ምናልባት ይሄ ሕዝቅኤል የሰጠው መልስ ከፊልጶስ ጠብቆ ሊሆን ይችላል። ሕዝቅኤልን አንድ ጥያቄ ጠየቀው። ምዕራፍ 37 ላይ ሕዝቅኤል ስንሄድ በመንፈስ አጥንቶቹ ወደሞሉበት ሸለቆ ወሰደኛል። የተበታተኑ አጥንቶች መካከል ቆሜ ያሳይኛል። አጥንቶች ወዳሉበት ብቻ አይደለም፣ ወደ ተበታተኑበት ወደዛ ወሰደኛል። ስጋ የለባቸውም፣ ጅማት የለባቸውም፣ ምንም ተስፋ የሚደረግባቸው አይደሉም። ከደረቀ አጥንት ምን ጠብቃላችሁ? እንኳን ሰው አውሬም ተስፋ አድርገው ምን አለበት? በዚህ ላይ የተበታተኑ ሕዝቅኤልን እግዚአብሔር አንድ ጥያቄ ጠየቀው። ሕዝቅኤል አለ፣ አሁን በእነዚህ አጥንቶች መካከል ቆመሃል፣ እነዚህ አጥንቶች እያየህ ነው፣ እየተመለከት በአይ እንኳን ትንሽ ይረጋጋ አይቷል። እነዚህ አጥንቶች በህይወት ይኖራሉን? ምን አይነት ጥያቄ! አንደኛ ህይወት የላቸውም፣ ሁለተኛ ሸለቆ ውስጥ ነው ያሉት፣ ሶስተኛ የደረቁ አጥንቶች ናቸው፣ አራተኛ የተበታተኑ ናቸው። የሚጠይቀው ጥያቄ ከባድ ነው። ሕዝቅኤል ባለው ተሞክሮ ወይም ባየው በየትኛውም ታሪክ ውስጥ በየትኛውም ዘመን ውስጥ እነዚህ አጥንቶች በህይወት ይኖራሉ የሚል ልምምድ የለው። በጣም መልሱ በጣም ያስደንቃል። አልቀደመም። ጌታ ሆይ በእንዲህ ሁኔታ ያሉ አጥንቶች በህይወት ሊኖሩ አይችሉም አላለም። ዛሬ ብዙ ጊዜ
እኛ በመናየውና እኛ በመናስበው ባለን ችሎታ ነው እግዚአብሔርን መንገምተው። ሐኪም ካንሰር አለብሽ ተስፋ የለሽም ሲባል ለሰው የምናወራው ተስፋ የለኝም። ሐኪሙ እንዴ ሎኛ ለስቀል ከባድ ጥያቄ ነው የቀረበለት። እኛ ጋር ሄ ጥያቄ ቢመጣ አራት ነጥብ በህይወት ሊኖር አይችልም። ለስቀል ግን እግዚአብሔር አምላክ መሆኑን ያምናል። እግዚአብሔር የሌለውን ወደ መኖር የሚያመጣ የሌለውን አለ ብሎ የሚናገር በራሱ ጊዜ የሚገልጥ እግዚአብሔር እንደሆነ ያውቃል። ስለዚህ እግዚአብሔርን አንድ ነገር አለው፣ ባይገባኝም ባይመስለኝም ግን አንተ ታውቃለህ። ኢየሱስ ጌታ ነው። አረ በደንብ አሜን በሉ። ላንቺ ችግር ላንቺ መከራ ላለሽበት ጨለሸለቆ ላለበት ሸለቆ እግዚአብሔር ያውቃል። ክብር ለእግዚአብሔር ይሁን። ይሄ ትልቅ መልስ ነው። ላላችሁበት ሁኔታ ይሄን ቃል ልትናገሩ ይገባል። አዎ ያለሁበት ሸለቆ ነው። ያለሁበት ያጥንት ህይወት ነው። የደረቀ ነገር ነው። ተስፋ የሌለው ነገር ነው። ይሁን እንጂ የኔ እውቀት ሳይሆን የእግዚአብሔር እውቀት ይበልጣል። እግዚአብሔር አምላክ እርሱ ያውቃል። ካለሁበት ሸለቆ የማውጣት ለአጥንቶች ህይወት የመስጠት ብቃት ያለው እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። ይሄንን ነው ጠየቀው ለፊሊጶስ። ፊሊጶስ ወዲያውኑ ወደ አይምሮ ነገሩን ወሰደ። ሰዎቹን ሲያያቸው 5000 ወንዶች ይታያቸው ልጆች አስከትለው መጥተዋል። ሚስቶች አሉ፣ ባላገቡ ሴቶችም አሉ። አምብሽ ብቻ አይደለም፣ ብዙዎች እንደሚናገሩት 20000 ሊደርሱ ይችላሉ ይላሉ። ፊሊጶስ ህዝቡን ሲመለከት ቶሎ ወደ አይምሮ ወሰደና ካልኩሌት ማድረግ ጀመረ። ወገኖች የእግዚአብሔር ነገር በዚህ አይሰራም። እረ አሜን በሉ። በዚህ አይሰራም፣ በእምነት ነው የሚሰራው። ካልኩሌት አደረገ፣ አሰበ። ለፊሊጶስ ትልቁ ገንዘብ 200 ብር ነው፣ ዲናር ነው። ጌታ ሆይ የ200 ዲናር ዳቦ ብንገዛ ለቅምሻ እንኳን አይበቃቸው። ምን አለበት አንተ ታውቃለህ ቢል ለጠየቀው ጌታ፣ አንተ ታውቃለህ። ቸክሎ ወደ አይምሮ ምርምር ውስጥ ገባ፣ ሂሳብ ውስጥ ገባ። ቀመረ፣ ደመረ፣ ቀነሰና 200 ዲናር ለቅምሻ መደበ። እንድሪያስ ይሄን ነገር ሲሰማ ቀረባልና የሱ ይሻላል። አሜን በሉ። እንዲሁ እሱም አለ እሱም ብሏል ያለው ነገር አለ፣ ግን ይሻላል። ሰው ያለውን አቅርቦ እቺ ነኝ ያለኝ እቻትና፣ አንድ ልጅ 5 እንጀራ ይዟል፣ 2 አሳ ይዟል። ይሄ ልጅ የምግብ እቃውን ውሎ ቱርቴ ልጆች ምግብ ስንትንላቸው የለም እንልካቸዋለን። ይሄ ልጅ ምግቡን ነው ይዞ ሲሄድ መንገድ ላይ ለመብላት ነው። አይገርማችሁም? ጌታ እኮ ኢቭን እንኳን ከዚህ ልጅ በቀር ምሳ 12 ደቀ መዝሙሮች እንኳን የላቸው። እውነት ውሸት? ኧረ ንገሩኝ። አዎ ቢኖር ያሳዩት ነበር። የለም። ይሄ ልጅ ነው 5 እንጀራ 2 አሳ ያዘው። ፊሊጶስ ዞር ሲል የምሳ ቃሳ አንተ ምን ይዛል? 5 እንጀራ ምን አለበት 2 አሳ። ፊሊጶስ ናና አለ ይዞ መጣ። ጌታ ሆይ 2 አሳና 5 እንጀራ አለ አለ። ግን ይሄ ለምን ይሆናል? አያችሁ፣ አቀረበ ቢሽ ይሻላል፣ ማቅረቡ ይሻላል። እባካችሁ ያላችሁን አቅርቡ። ኢየሱስ ጌታ ነው። ጌታ ባይኖርም ያበላ ነበር። 5 እንጀራ 2 አሳ ባይኖርም በመና በምድረ በዳ መና ወረደው እግዚአብሔር። በዛ ምድር ላይ መና ማውረድ ይችላል። ኢየሱስ ጌታ ነው። እግዚአብሔር ምድረ በዳ ይወስ ነው ያላችሁ በሸለቆ አይወስ ነው። አምጧል፣ ወሰደ፣
አመሰገነ። ሳር ላይ ቁጭ ብለው ባሏቸዋል አስቀምጧቸው ስጧቸዋል። አንዳንድ ፊልሞች ይገርሙኛል። እና ቆርሶ ሲሰጥ የበዛ ያበዛል እንደዚህ ለኔ እሱ አይመስለኝም። እንዴው ማለት ሲያልቅ ምግቡ የሚከመር አይመስለኝም ማለት እንደዚህ ብሎ ማልተጻፈም። ግን ያቺኑ ያለችው ምን አረገ? እንዴት እንደተካፈሉት እንዴት እንደደረሳቸው እኛ አሁን ማብራራት አንችልም አናቅም። ግን ሁለት አሳ አምስት እንጀራ 20 ሺህ ሰው መገበ። እረ ኢየሱስ ጌታ ነው። ከዜሮ መመገብ ይችላል። እረ አሜን በሉ። እንኳን ምልክት ሰተነው እንኳን ትንሽ ነገር ሰተነው አይደለም፣ እግዚአብሔር በባዶ ነገር ማጥገብ ይችላል። ኢየሱስ ጌታ ነው። ኤልያስን በቁራ ያበላው አምላክ ግን አንድ ነገር አላችሁ፣ አንዲት ቁራጭ እንዳትወድቃል። ኢየሱስ ጌታ ነው። ሰብስቡ አለ። ስንት መሰው ተሰበሰበ? እስቲ 12 በሉ ተኩል። ይኸውላችሁ ኦሪጅናሉ አይደለም ከኦሪጅናሉ ይባስ። እንዴ ቢተርፍ 5 እና 2 መትረፍ ነበረበት። 12 መሶብ እንጀራ ተሰበሰበ። ይሄን ባዩ ጊዜ ነው እነዚህ ሰዎች ተደነቁ። ይሄ እውነተኛው ምንድነው አሉ? መሲህ ነው። ስለጠገቡ ስለተሰበሰበ ውጫዊ ማንነታቸውን ስላረካ ሆዳቸው ስላሞላ ነገ የሚፈርስ ነገ የሚራብ ሆድ ስለሞላ ኢየሱስ ክርስቶስን መሲህ ነው አሉ። ስለዚህ አንድ ነገር አሰቡ። ማምለጥ የለበት። ይህን ሰው ምን ማድረግ አለብን? እስካሁን የነገሱ ነገስታት ቀረጥ ይሰበስባሉ። እስካሁን የነገሱ ነገስታት ግብር ይሰበስባሉ፣ ያሰራሉ። ይሄ ግን በምድረ በዳ እንዲህ ማብላት ከቻለ ንጉሥ ማድረግ ይሄን ነው እንጂ ሰነፎች በሏቸው። ቁጭ ብለው ሊበሉ ጌታ መቼም የሰው ልብን ያውቃል። ኢየሱስ ጌታ ነው። አያቸው ያለ ጊዜው ሊያነክሱት ወገኖች፣ ያለ ጊዜ ሊያነክሷቸው የሚመጡ ሰዎችን ገፍትሯቸው ወይ ሾልኳችሁ ጥፉ። እግዚአብሔር ጊዜ አለው። ኢየሱስ በጊዜ ቀመር ነው የመጣው፣ በሰዓት ነው የመጣው። ዝም ብሎ አልመጣም። ዛሬ አንድ ነገር ስላደረጋችሁም ስለታየባችሁ በርታ አይዞ አይዞ የሚልህን ረጋ በል በለው። ማለት ካልቻልክ ሹልክ ብለ እንደ ኢየሱስ ሂድ። ሊነጥቁት ይላል ሊያነክሱት። አዋቂ ነህ እንዳንተ ያለ ንጉሥ የለም፣ እስካሁን አልታየም። ያንተ ደግሞ የሚገርም ነው። በእርሻ መካከል አይደለም በምድረ በዳ የምታጠግብ አምላክ መሲ። ስለዚህ ለሁል ጊዜ እንድንጠግብ አንተ ልናንግስ ብለው ሲመካከሩ ሲሸኳቸኩ እርን ያዘውና ነክሷል እንበል ብለው ሲሉት ኢየሱስ ሐሳባቸውን አውቆ በመካከላቸው ደቀ መዛሙርቱንም እነሱንም ጥሎ ሹልክ ብሎ ሄደ። የመንገሻ ጊዜ አለው። ኢየሱስ ጌታ ነው። የነገስታት ንጉስ በክብር መጥቶ በዚህ ምድር ላይ ለሺህ ዓመት የሚነክስበት ዘመን አለ። ክብር ለእግዚአብሔር ይሁን። ምን ነው ደስ አላላችሁም እንዴ? አረ በደንብ አሜን በሉ። ኢየሱስ ይነክሳል። ያለ ጊዜው ግን ዲያብሎስ ሊያነክሰው ሊጥለው ከተላከበት ዓላማ ሊያደናቅፈው ሊያሰናክለው እግዚአብሔር ካየለት ነገር ውጪ ሊያወጣው መልካም በሚመስል መንገድ መጣ። በርታ አሁን ነው እንጂ አንተን ሽልክ ብሎ ሄደ። ኢየሱስ እነዚህ ሰዎች ፈልጉታል። ቀኑ በልተዋል፣ ወደ ቤታቸው ሄደው መሽቷል። ሲነጋ ሆዳቸው ምን ሆነ? ራበ በሉ ባካችሁ፣ ተራቡ። ስለዚህ ሲያስቡት የትላንትናውን ኢየሱስ ትዝ አላቸው። ግማሹ ቁርሱን አልበላም። በጠዋት ተነስተው ብቻቸውን የመጡ አይመስለኝም። ቤታቸው ጥለውት የነበረውንም ልጅ ጎትተው ይዞ መጥተዋል።
ሚስቱን ቤቱ የጣለው ሚስቱን ይዞ መጥቷል። ከበፊቱ የበዙ ሰዎች ይመስሉኛል በእኔ ሐሳብ። ለምን እስቲ ታያችሁ። ዛሬ እዚህ ደስ ብላችሁ በልታችሁ ጠጣችሁ ስትሄዱ ነገም አለ ቢባል ብቻችሁን ትመጣላችሁ? ጎረቤት ሰብስባችሁ ነው የምትመጡት? ጎረቤት ሰብስበው መጡ። ሲመጡ ኢየሱስ የለም። ደቀ መዛሙርቱ ደግሞ እነሱም ሹልክ ብለው ባገኙ ጀልባ ሄደዋል። ቢፈልጉ አጡ። በኋላ የሆነ ጀልባዎች ስብስብ ብሎ ሲመጡ ይኖራል ብለው ሲሄዱ ደቀ መዝሙሩ የለም፣ ኢየሱስም የለም። ከዛ ለምን ያምል እዛ ገቡ ተሰብስበው። ስንት እንደቻላቸው አላውቅም። ገቡና አሁን ኢየሱስን ፍለጋ ዞሩ። በኋላ ኢየሱስን አገኙት። ቀድሞ አንድ ጥያቄ ጠየቁ። ስንፈልግህ የት ነበርክ አሉት። አቤት ያዘኑለት፣ አቤት የፈለጉት። ስንፈልግህ የት ነበርክ አሉት። ዛሬ ቸርች የመጣ ነው ለምንድን ነው? ዛሬ ከእናንተ ጋር ድል ማድረግ ፈልጋለሁ። ማንን ፍለጋ ነው የመጣችሁት? ሰው ለማግኘት ነው የመጣችሁት? ድል እናድርግ። ጊዜያችሁን ማሳለፊያ ቦታ ስላጣችሁ ጊዜ ለማሳለፍ ነው እዚህ የመጣችሁት? ወይስ ምን እንደሚባል ምን እንዲሰም እንደሚነገር ለመስማት ነው የመጣችሁት? አላቅ ወይስ የህይወት ጌታ የሆነው ኢየሱስ ክርስቶስን ፈልጋችሁ ነው የመጣችሁት? እያንዳንዳችንን ልባችንን ኢየሱስ ያነባል። ኧረ አሜን በሉ። ፈልገን የመጣነውን ይዘን እንሄዳለን። ኧረ አሜን በሉ። ኢየሱስን ከፈለግ ኢየሱስን አግኝተነው እንሄዳለን። ረክተን እንሄዳለን። ወሬ ፍለጋ ከመጣ ወሬ ጠግበን እንሄዳለን። ማንን ፍለጋ መጣችሁ? ለምን ተሰበሰባችሁ? ስትነሱ ወደ ቤተ ክርስቲያን እሄዳለሁ ብላችሁ ስትመጡ ምን ፈልጋችሁ መጣችሁ? አጠገባችሁ ያለው ኢየሱስ ልባችሁን ያያል። እንጀራ ፈልገው መጣው መንፈሳዊ ነገር አደረጉት። አንተን ስንፈልግህ አሉት። እኔን አላው። እኔን እኮ የምትፈልጉኝ ስለበላችሁና ስለጠገባችሁ ነው። አሁን ደግሞ እዚህ ነገር የመጣችሁት ስለራባችሁ ነው እንጂ ስላያችሁ ተአምር፣ ተአምሩን አይታችሁ በእኔ ለማመን አይደለም። ክርስቶስን የምንከተለው ለምንድን ነው? እንዲፈውሰን ይሆን? ባለጠጋ እንዲያደርገን ይሆን? እንዲቀባን ይሆን? ለምንድን ነው ኢየሱስ የምትፈልጉት? ምድራዊ ፍላጎታችሁን ለማርካት ይሆን? ወገኖች ኢየሱስን ለህይወት ፈልጉት። እረ ለህይወት ፈልጉት። ለሚጠፋ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ። አጠገባችሁ ያለውን ሰው ንገሩት፣ ለሚጠፋ ምግብ አትስራ በሉት። ማለት ሰርታ አትብላ ማለት አለ ህይወትን አትስ ማለት ነው። ለማይሞላ ኑሮ፣ ለማይተርፍ ኑሮ፣ ጎደሎ ለማይሞላ ኑሮ ዘመናችሁን አታቃጥሉ። እድሜያችሁን አትጨርሱ። አትንከራተቱ።
ለሚጠፋ ምግብ አትስሩ ሰርታችሁ አትብሉ ይያል አይደለም እግዚአብሔር እንደውም መስራት እየቻለ የማይሰራ ሰው እግዚአብሔር ቃል ይቃወማል መስራት እየቻለ እንደም ሰው በሶሻል መኖር የለበትም ይቅርታ አድርጉልኝ ይሄን ስል እየቻለ ነው ያልኩት ችግር ያለበት ሰው አይቀበል ይያልኩኝ አይደለም ሰነፍ ሰው ግን ክርስቲያን ሆኖ ሰነፍ ኖ ወይ ሰርቶ መብላት አለበት አገራችን አንዳንድ ለማኞች አይታችኋል አለ ወጣቶች እዚህም አሉ አሁን ከኢስት የሚመጡ ጤነኞች ናቸው ቁጭ ብለው ምን ይላል ኃጢያት ነው ኃጢያት ነው በተለይ ክርስቲያን ችግር አለብን አላለ ችግር ካለ ችግር አለ እግዚአብሔር ያያል ሱ አይደለም ስለዚህ ለሚጠፋ ምግብ አትስሩ ነገር ግን ለዘላለም ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ ኢየሱስ ጌታ ነው እርሱን ደግሞ እግዚአብሔር አብ ምን አርጎታል አትሞታል ምን አድርጎ የዘላለም ምግብ አድርጎ የዘላለም ህይወት አድርጎ የዘላለም መኖሪያ አድርጎ እግዚአብሔር አብ ምን አርጎታል አትሞታል ከሱ ውጭ የሚያረካ የሚወገነች የሚያጠግብ ሌላ ምንም ነገር የለም እግዚአብሔር ጨርሶ ፈጽሞ የሚያረካውን ዘላለማዊ የሆነው ምግብ ነህ ብሎ አትሞታል እረ አሜን በሉ ያልታተመበት ላይ ጊዜያችሁን አታባክኑ ዘመናችሁን አጨርሱ እግዚአብሔር የማያውቀው ምግብ ዘላለም ያልሆነ ምግብ ከነገ የማያልፍ ምግብ ጥላችሁ የምትሄዱት ምግብ አታባክኑ እሱ ለሚሰጣችሁ ምግብ ስሩ አላቸው የዘላለም ህይወት መገኛው ሌላ ምንጭ የለም እግዚአብሔር ያተመው የናዝሬቱ ኢየሱስ ክርስቶስ ብቻ ነው የሚያዋጣው ወገኖቼ ረፍት የሚሆነው እሱ ብቻ ነው እነዚህ ሰዎች ይሄ ሁሉ እየነገራቸው አሁንም ያሉት ሆዳቸው ላይ እግዚአብሔር ከሆድ ጥማት ያውጣኝ በለው ወገኖቼ ከባድ በሽታ ነው ይሄ ለሚጠፋ ነገር ሱሰኛ መሆን እየነገራቸው የዘላለም ምግብ አለ ይያላቸው እንደገና ዞር ብሎ ጥያቄ ይጠይቁታል የእግዚአብሔርን ሥራ እንድንሰራ ምን እናድርግ እያሉት ያሉት ምን ተቃላችሁ አንተስ የምትነግረን ካለ ነገር ነው እኛማ ያደረግን ነው ምን ያደረግን መስዋዕትም ያቀርብን መቅደስም ይሄድ በአለም ግዜ ያከበር ስራቱንም እየፈጸምን ነው እስቲ አንተ ይሄ አሁን እኛ ምን ስራ እግዚአብሔር ስራ ነው አንተስ እግዚአብሔር ስራ ብለህ የምትለው ነገር ነው ወገኖች አገልግሎት እግዚአብሔር ስራ አይደለም ዋና ስራ አይደለም ስራ ነው በርግጥ ግን ዋና ስራ አይደለም መዘመር ዋና ስራ አይደለም ሌላ አክቲቪቲዎች ዋና ስራ አይደሉም እነዚህ ሰዎችም ይያደረጉአሉ ግን ከእውነቱ ይራቁ ምን እናድርጋሉት ምን ለማር ይሁሉ ቢጠይቁት እኮ እንጀራውን እንድናገኝ የእግዚአብሔር አሁን የእግዚአብሔርን ስራ ካልሰራችሁ እንጀራ የለም ብለሃል ይሄ እግዚአብሔር ስራ ምንድነው አሉት ጾሙ ጸልዩ እንዲላቸው እንደሆነ አልገባኝም ወይም ሌላ መስዋዕትን ሰውን አልገባኝም እነሱ ልባቸው ውስጥ ያለው ያዙት ነገር አለ ቢለን የሚሉት ምኞታቸው ውስጣቸው አለ ጌታ ግን አለ የእግዚአብሔር ስራ በላከው በልጁ ማመን ነው አለ ኢየሱስ ጌታ ነው የከበደባቸው ይሄ ነው ለዚህ ነው ማንን አይታችሁ ማንን አምናችሁ መጣችሁ ዘመናችሁን ለማን ሰጣችሁ እድሜያችሁን ለማን ሰጣችሁ እንግዲህ ያሳሉት እንደገና መልሱና አይተን እንድናምን አንተ ምልክ ከሰማይ ምንም ምልክት ትሰጠናለህ
አንድ ነገር ልንገራችሁ። እነሱዎች ምልክት አላዩ? አረ በደንብ ንገሩኝ። ታምር አላዩ? ታምር ጌታ ነግሯቸዋል። እናንተ ታምር ስለሰራው አይደለም ያም ታምር የሆነው በጌታ እንዲያምኑ። አረ አሜን በሉ። ታምሩ ቃሉ ምን ያደርጋል? ያጸናል። የተናገረውን ቃል ያጸናል። ታምር ትንቢት የፈለጋችሁት በሉ ቃሉ ለማጽናት ብቻ ነው። ከዚህ በላይ አገልግሎት የለው። ከቃሉ ኋላ ይሄዳል እንጂ ከቃሉ በፊት አይሄድም። ወገኖቼ ታምርና ድንቅ የሰውን ህይወት አይቀይርም። እንደውም ታምር ባዩ ግዴ ሌላ ታምር ፈለጉ። ለዚህ ነው የዘመናችን ክርስቲያኖች ያረኩት። አንዱ ታምር አልበቃ ሲል እዚህ ታምር ታየ፣ እዚህ ትንቢት መጣ። ረቆም በል። እርካታ የለም። ትላንት አይተዋል። ከታምር በላይ ታምር የሙሴንስ በታሪክ ነው የሰሙት እኮ። እውነት አይደለም እንዴ? ይሄ እኮ በአይናቸው ያዩት ነው። አሁን እናንተ ጥያቄ ጠይቁታል። ለመሆኑ ያ እንጀራ የበሉት እንጀራ መሬት ናት እንዴ ያበዛችው? እረ ንገሩኝ። ኢየሱስ 5 እንጀራውን ዘርቶ አሳውን ዘርቶ ነው ያሳፈሰው? ይሄ እኮ በሰማይ የሆነ ተአምር ነው። በመለኮት የሆነ ተአምር ነው። አዩ። አሁን እንደገና ጥያቄ ጠየቁት። እግዚአብሔርን በእልክ ሊያሰሩት፣ እስቲ ከሰማይ አይተን እንድናምን፣ ማንን? ይሄን የሰው ልጅ አይተን እንድናምን እስቲ ከሰማይ ታምር ምልክት አሳየን። እግዚአብሔር አይሁዶች ምን ይፈልጋሉ? ምልክትን። ግሪኮችስ ጥበብን። ፈሪሳውያን እንኳን ኢየሱስ የሞተ ሰው እያስነሳ ያሴሩበት ነበር። እሺ አድርግ ይሉት ነበር። ሌላ ወገኖቼ፣ ምልክት ተአምር የሰማችሁትን ነገር ያጸናል እንጂ እነሱ በራሳቸው አቆሟችሁ። እረ አሜን በሉ። አዎ እዚህ ቅር የሚላችሁ ካላችሁ በሉ፣ ግን አሜን በሉ። ይሄ እግዚአብሔር ቃል ነው። ባይዋጥም ይዋጣል። እንግዲያስ እንኪያስ አይተ እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ አሉት። ጌታ ገባው፣ በጣም ገባው። ውስጣችሁ ምን እንዳለ ታውቃላችሁ? ሙሴ መና እንዳወረደ እንዲያወርድ ነው። ጥያቄ ይሄ ነው። ከሰማይ ምን ታመጣለህ አሉት። ገባው፣ ጌታ ገባው። አሁን አያችሁ የተትረፈረፈ ነገር ከሰማይ እንዲወርድ። ጌታ ምን አለ? እውነት እውነት እላቸዋለሁ፣ እውነተኛ ከሰማይ የሚሰጣችሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራን የሰጣችሁ ሙሴ አይደለም፣ ኢየሱስ ጌታ ነው። አይገርማችሁም? ኢየሱስን ከሙሴ አሳንሰው አዩት። ያንን ተአምር አድርጎ ምን ማለት እንደ ሙሴ እስቲ አንተ ከሰማይ መናን አውርድ። ይግረማችሁ አለ። ከሰማይ መናን የሰጠ ሙሴ ሳይሆን እኔ ራሴ ነኝ አለ። ኢየሱስ ጌታ ነው። አብ ማን ነው? ኢየሱስ ነው። አብ ወልድ መንፈስ ቅዱስ አንድ ማለት ኦንሊ ጂሰስ ማለት አይደለም። ተንገሩ ሁሉም የራሳቸው እንትን አለ። አብ ከሰማይ መና ሲያወርድ ኢየሱስ አብሮት ነበር። ኧረ አሜን በሉ። ሙሴ አይደለም። ሙሴን ነው የታመናችሁት። ሙሴ የሰጣችሁ መስሏችኋል። ሙሴ አይደለም። በምድረ በዳ ውሃ ነው ያፈለቀ። በምድረ በዳ መና ነው የሰጠ። ሰጠው አባቴ ነው። ያኔ እኔ ከእርሱ ጋር ነበርኩ፣ አብሬ ነው የሰጠሁት። ኢየሱስ ጌታ ነው። ይህን ብሎ መለሰላቸው። መና ማለት ምንድን ነው ማለት ነው? የመና ትርጉሙ ምንድን ነው ማለት? የመና ምስጢር የወረደው በሙሴ ጊዜ የወረደው የመና ምስጢር አልገባቸውም። ምክንያቱም ክርስቶስ ምን ነበረ?
ሚስጥር ነበር። እረ አሜን በሉ። ለነሱ ሚስጥር ነበር፣ ለኛ የወረደው መና ኢየሱስ ክርስቶስ ነው፣ ተገልጦልናል። በዛ ጊዜም የወረደው መና የኢየሱስ ክርስቶስ ምሳሌ ነው። ከሰማይ የወረደው የናዝሬቱ ኢየሱስ የህይወት እንጀራ የሆነ የጌታ ምሳሌ ነው። ጌታ ቀጥሎ እንዲህ አላቸው፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ህይወትን የሚሰጥ ነውና አላቸው። የእግዚአብሔር እንጀራ ዘላለማዊ እንጀራ፣ በህይወት የሚያኖር እንጀራ፣ ሰዎች ሊበሉት የሚገባ እንጀራ፣ ነገ የማይራቡበት እንጀራ፣ ምድር የምታፈራው እንጀራ አይደለም። ካፈር የተገኘ እንጀራ አይደለም። ከሰማይ የሚመጣ ዘላለማዊ እንጀራ ነው አላቸው። ትላንት የበላችሁት እንጀራ አይደለም። ዛሬም ለመብላት የምትጠሙት እንጀራ አይደለም። አባቴ የሚሰጠው ቢበሉት የሚያረካ ለዘላለም የሚያጠግብ ነገ የማያስርብ ዘላለማዊ እንጀራ ነው። ያቺን ሴት ምንድን ነው ያላት? ከዚህ ውሃ ትጠጫለሽ፣ ተመልሰች ትጠሚያለች፣ መተች ትቀጃለች። እርሱ ከሚሰጥሽ ግን ብትጠጪ ለዘላለም ትረኪያለሽ። መጥቼ ውሃ እንዳልቀዳ ይሄ የምትለውን ውሃ ስጠኝ አለችው። ያ ውሃ እኔ ነኝ አላት። ኢየሱስ ጌታ ነው። ከጌታ ውጭ ምን ትፈልጋላችሁ? የሚያረካችሁ ነገር ውስጥ የሚያጠግባችሁ ምንድን? ሮጥ ደግመን፣ ዘመናችን አለቀ። ከግማሽ በላይ ዘመናችን ሄደ። ከጌታ ጋር የሚገባንን መጣበቅ ሳንጣበቅ፣ ከእሱ የሆነውን ነገር እንጆይ ሳናረግበት፣ ምድራዊ ነገር አላቸው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ህይወትን የሚሰጥ እንጀራ። እስቲ ለዓለም ህይወትን የሚሰጥ በሉ። ለእኔ ህይወት የሰጠኝ ነኝ በሉ። በዚህ እንጀራ ካልረካው በምንም ልረካ አልችልም። አትችልም ወገኖች። ትሪሊዮን ብር ቢኖራቸው አንዱ አሉ ሚሊዮን ያለው ሰው ነው አሉና፣ እግዚአብሔር ሆይ እባክህ 2 ሚሊዮን አድርግልኝ እያለ ይጮህ ጀመራል፣ ይጸልያል። አንዱ ደግሞ ጎኖ ያለው ዳቦ አጥቶ ጌታ ሆይ ዳቦ ስጠኝ ይላል። በኋላ 2 ሚሊዮን ሩ ሰው እየዞራል እና አሁን ለዳቦ እግዚአብሔር ታስቸግረዋለህ አለ። ለዳቦ እኔን አትጠይቀኝም አለ። አወጣና ሰጠው። አየህ አለው፣ በላህ አለው። በላና ተመስገን ምን ነው አለ። አየህ አለው፣ እግዚአብሔር የኔን ጸሎት ቀድሞ ሰማ አለ። የኔን ጸሎት ቀድሞ ሰማ። አንተም 2 ሚሊዮን ብታገኝም እንደማትረካ ያውቃል። እኔ አንዷን ዳቦ በላውና ተመስገን አልኩ። እግዚአብሔር የዕለት እንጀራችሁን አይነሳችሁ። እግዚአብሔር የሚያስፈልገውን አይነሳችሁ። መጀመሪያ እግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላው ዛሬ 90% ጊዜያችንን ህይወታችንን ሁለንተናችንን የበላው ምንድን ነው? እስቲ ዞር ብለን ቆም ብለን እናስብ። ቃሉን ማለት እንችላለን። አንዳንድ ጊዜ እኮ ለእግዚአብሔር ነገር ጊዜ የለኝ። ባለፈው አገልጋይ ፕሮግራም እንደ እግዚአብሔር እንደ 48 አያደርግልንም። ችግሩ አንድ ጊዜ አንድ ቀን ሆነ ሁለት ቀን ሆነ እያለ ቀኑን ወስኖ ጨረሰው። ሌላ ቀን ሊፈጥርልን አይችልም። ባለን ጊዜ ግን ለእግዚአብሔር የሚገባው ልንሰጥ ይገባል። ኧረ አሜን በሉ። ጊዜ የለኝም በኋላ መልስ አይደለም። ነገርኳቸው፣ አንድ ሰዓት ወደ ኋላ ቀንሶ ነበር እና እኔ ቀድሞ ሰው ከአንድ ሰዓት በፊት ይመጣል ብዬ ስል ግማሽ ሰዓት አርፍዶ መጣ። በኋላ አንድ ነገር አለ፣ ይሄ ሰው 48 ሰዓት ቢጨመርለት ጊዜው ማባከኑ አይቀርም። እግዚአብሔር ጊዜያችንን ከማባከን ይጠብቀን።
እነተኛው ነገር ላይ እንድናጠልፍ ጧት እንኳን ስመጣ ጥቂት ሰዎች ነበር የመጡት። ለምን ወገኖች እግዚአብሔር ትርፍራፊ ነገር ይፈልጋል እንዴ? ቁርጥራጭ ነገር ይፈልጋል እንዴ? የታ 11 ሰዓት ካለ 18 ሰዓት እዚህ ይገኛል ኢየሱስ። አረ አሜን በሉ። እንደውም ቀድመው ከዛ ፊት ከመጡት ጋርም ይገኛል። አንድ ጥያቄ ልጠይቃችሁ። ሜርክልን ጋብዛችሁ ዘጠኝ ሰዓት ጋብዛችሁ ዘጠኝ ተኩል ትመጣላችሁ? ማንን አልኳችሁ? ረጮክ በሉ። ካላወቃችሁ ካንሰራሯ እንዶ ከፍል አርገው ይየው በዛ ሀገር ደረጃ ላይ ዘጠኝ ተኩል ትመጣላችሁ? እዚሁ ነው እናድረው። እውነቴን ነው አይደለም እንዴ? እዚሁ እናድራለን። የሰማይና የምድር ጌታን እግዚአብሔርን ቀጥረን እሱ እዚህ መጥቶንኛ እንዴት ወደኋላ እንመጣለን? ቻሌንጅ አረጋችኋለሁ። እግዚአብሔር ቤተሰቦች ለእግዚአብሔር የሚሰጠውን ስጡት፣ ክብርን ስጡት። ክብር እጁን አንስቶ በመጨብጨብ አይደለም፣ ከጊዜ ጀምሮ ነው። ቀድሞ በፊቱ ከመገኘት ጀምሮ ነው። የልባችን ናፍቆት እዛ ላይ ያየዋል። የናፈቃችሁትን ሰው ለማግኘት ቀድማችሁ እንደምትገኙ እግዚአብሔር የሚናፈቅ አምላክ ነው። ኢየሱስ ጌታ ነው፣ አይሰለችም። ስለዚህ የህይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም። በእኔ የሚያምን ሁልጊዜ ከቶ አይጠማም። አሁን ወደ ጥልቁ እየገባ መጣ። ምክንያቱም እውነቱ መናገር አለበት። እኔ አላቸው እንግዲህ እንጀራ ካለ አይደለም ሲለምኑ የነበሩት ተስፋችሁን ቁረጡ አለ። እንጀራው እኔ ነኝ አለ። ይሄ እንጀራ እኔ ነኝ። አንተንም በደንብ እናውቃለን። ማርያም እናውቃለን፣ ዮሴፍ እናውቃለን፣ ወንድሞች እናውቃለን፣ ጭቃ ስታቦካ እናውቃለን፣ ወንበር ስትሰራ እናውቃለን፣ ማንነት እናውቃለን። እናቱንና አባቱንም እናውቀው የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይለናል? አሁን ኢየሱስ ወደ ዲፑ እየገባ ነው፣ ወደ ውስጥ እየገባ ነው። ቁርጡን ይወቁት። ለእንጀራ እየተከተሉ የእሱን ጊዜ አይበሉም። ወስኖ የሚከተለውን ሰው ጌታ ይፈልጋል። ዛሬ ለተለያየ ነገር መጣችሁ ካለ በውጭ የተለያየ ነገር አለ። እዚህ ያለው ኢየሱስ ክርስቶስ ነው። አሜን በሉ። ስለዚህ ወደ ጥልቁ መግባት አለበት፣ ማራገፍ አለበት። ምክንያቱም እግዚአብሔር መንግስት መንገድ ጠባብ ናት። ሁሉን አግበስብሶ የሚከድበት አይደለም። በተለይ በዚህ መጨረሻው ዘመን ምን ነው መጨረሻ ዘመን ትላለህ? መጨረሻ ዘመን ምን ልበል ነው? ተስፋ አልሰጣችሁ? የለም ተስፋ አልቋል። ተስፋችን ከላይ የሚገለጠው ኢየሱስ ክርስቶስ ብቻ ነው። ጠባብ ናት፣ መጥራት አለበት። ለምን እንደመጣ ማን መገለጥ አለበት። ይታያል። እንዲህ አላቸው፣ ከእናንተ ጋር አልጋፋም፣ አብ ከሳቦ በስተቀር ወደ እኔ የሚመጣ የለም። ይደንቅ ነው። እናንተ ሁላችሁ ወደ እኔ አልመጣችሁም፣ አብ የሚስበው ብቻ ነው። ኢየሱስ ጌታ ነው።
በአብ ስለተሳባችሁ ክብር ለእግዚአብሔር ይሁን። ወደኔ የሚመጣ ስለወደድ ካልመጣህም ስለፈቀድ ካልመጣህም ለምጣ ብለህ አልመጣህም በእግዚአብሔር ዘላለማዊ እቅዱስ ስለነበርክ ነው የመጣው። በአብ ተስበ መጣህ ለመጣህበት ዓላማ ግን የመኖር ግዴታ አለብህ። የዘላለም ህይወት ሊሰጥ እግዚአብሔር ጠርቷል። እንድታገለግለው እግዚአብሔር ጠርቷል። በልተ እንድትሞት አይደለም። ብዙ የሰበሰቡ አላተረፉም። ጥቂት የሰበሰቡ አልጎደለባቸውም። ጥቂት የሰበሰቡት እንደማን ታቃላችሁ? እግዚአብሔርን ፈቃድ የሰሩ ናቸው። የታዘዙ ሰዎች ናቸው። የሚበቃችሁን ሰብስቡ የተባሉ ናቸው። አልጎደለባቸው። ስግብግቦች ግን ሲሰበስቡ ጎረቤታቸውን ሁሉ አገሙት። ትኩስ መና በሚለቀምበት ሰዓት የገማ መና መጣያ ሰዓት ሆነ። ምክንያቱም ከእግዚአብሔር ሐሳብ ውጭ ወጥተዋል። ለሆዳቸው የሚኖሩ ናቸው። ለራሳቸው የሚኖሩ ናቸው። ከእግዚአብሔር ቃል ይልቅ ከእግዚአብሔር ሐሳብ ይልቅ ሐሳባቸውን የሚያስቀድሙ ናቸው። ያተረፉት ግማት ነው። መናው ተላ ይላል፣ ገማ ይላል። ግማቱ ለቤታቸው ብቻ አይደለም፣ ለጎረቤት ተረፈ። ይታያችሁ፣ ያን መና ሲጥሉ ደግሞ ሌላ ችግር። እግዚአብሔር ከሚገማ መና እግዚአብሔር ይሰውራል። እረ አሜን በሉ። እግዚአብሔር የሚሰጠን ይበቃል። ከእርሱ ጋር ኢየሱስ ጌታ ነው። ሐዋርያ ጠፍቶት አይደለም። ኑሮዬ ይበቃኛል ማለትን ምን አድርጉ? የምበላውና የሚጠጣ ካለኝ እርሱ ምን ይሆነኛል? ማ የምኖርበት ካለኝ። ይሄን ስል አደራችሁን በሌላ ነገኛ የመናን ጉዞ የምኖረው በመሰረቱ እኛ አሁን መናኝ ነን። እኛ ስደተኞች ነን። ስደተኛ ነኝ የሚል እጁን ያውጣ። እጁን ያላሳየኝ ሰው እዚቹ ነው፣ በምስማር መትቼው ነው የሚሄደው። እስቲ እጁን ያውጣ። ለኩራትም ቢሆን ስደተኛ ነኝ የሚል እጁን ያውጣ። ስደተኛ ነኝ የሚል የሽዬ እዚህ ትቀሪያለሽ ልምታች በእንትን እኔ ጀርመን ስደተኛ አላልኩኝም። እኛ ክርስቲያኖች ስደተኞች ነን፣ መናኝ ነን። ከዚህ ምድር የምንጠብቀው ምንም ነገር የለንም። የዘመኑ ነገር እኮ ያጣብቀን ነው። ስደተኛ አይደላችሁም። እንደውም እንትን መጥቷል፣ በቃ እቺ ምድር ካልወረሳችሁ በስተቀር ኢኮኖሚውን ካልያዛችሁ፣ ፋይናንሱን ካልያዛችሁ፣ ጦሩን ካልያዛችሁ ረ እንደዚህ አልታዘዝንም። እሱ ሐሰተኛው ክርስቶስ ሲመጣ ነው የሚይዘው። እሱ ሲሸነፍ ደግሞ እውነተኛው ክርስቶስ ይመጣል፣ ለዘላለም ይቆጣጠራል። ኢየሱስ ጌታ ነው። ለእኛ ግን አልተሰጠንም። እናንተ መከራ አለባችሁ ነው የተባለው። የህይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉና ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ እኔ ነኝ። በምድረ በዳ የበሉ አባቶቻችሁ የሉም፣ ሞተዋል። ለጊዜው ነው የተሰጣችሁ። የስ የኔ ምሳሌ ነው ያ መና። በዛ ምድረ በዳ ውስጥ እንድትጓዙ የተገባላችሁ ተስፋ ምድር እንድትገቡ አባቴ ጊዜያዊ መና ነው የሰጣችሁ፣ ጉልበት የሚሆናችሁ። እንደውም መናው የከነአን ምድር ሲገቡ መናው ምን ሆነ ይላል? ቀረ። በምድረ በዳ የተሰጠ መና ነው። እኔ ግን እችን የምድር ሩጫችሁን ጨርሳችሁ እስክትገላገሉ የተሰጠው መና አይደለውም፣ እስከ ዘላለም
የምበላ መና ነኝ አለ። ኢየሱስ ክርስቶስ ጌታ ነው። ከሰማይ የወረድኩኝ ከሰማይ የወረደ የህይወት እንጀራ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ኢየሱስ ጌታ ነው። ምን ያህል ውስጣችሁ ይሄ ድፍረት አላችሁ? ከዚህ መና በልቻለሁ የዘላለም ህይወት አለኝ መንፈሳችሁ ብሎ ይመሰክራል። እርግጠኞች ናችሁ? ጌታ መንፈስ ቅዱስ ይመስክርላችሁ። እኔ ስለ ዓለም የምሰጠው እንጀራ ስጋዬ ነው አለ። ኢየሱስ ክርስቶስ ጌታ ነው። እነዚህ ሰዎች ከኮንፊውዥን ወደ ኮንፊውዥን እየገቡ ናቸው። ቅድም እኔ ነኝ እንጀራ አለ፣ አሁን ደግሞ ከሰማይ ወረድኩ እንጀራ ነኝ አለ። እንደገና ደግሞ ይሄ ስጋዬ ነው አለ እና አሁንም ግራ ገባቸው። እነሱ እንጀራ ፍለጋ መጥተው የሚበላ የሚያልቀው እንጀራ ሳያገኙ ራቡ እየጨመረባቸው መጣ። እነሱ ሰዎች ግን ጌታ መናገር አለበት። ለምን መሰላችሁ? ይገባቸዋል ብሎ አልተናገረም። እግዚአብሔር ግን በቃሉ ለእኔና ለእናንተ ለመናገር ነው። ኢየሱስ ጌታ ነው። ገብቷቸዋል ያውቃል። አልገባቸው ግን ለእኛ መልእክት ምን እያደረገ ነው? እያስተላለፈ ነው። በዘመናት ሁሉ ላሉ ክርስቲያኖች ክርስቶስን ተቀበሉ ላለፉትም ላሉትም መልእክት አስተላልፎ በዚህ ህይወት ነው እንጂ እንደማይገባቸው ያውቃል። ስለዚህ ጥያቄ ፈጠረባቸው። አንድ ጥያቄ እንደ ይህ ሰው ስጋውን ልንበላ ስጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። እኔ ምን ብለው እንደተከራከሩ አይገባኝም። ማለት ይሰጣል አይሰጥም አይመስለኝም። እንዴት ሊሰጥ ይችላል? ይሄማ ምንድን ነው? ይሄም ምን የሚል ነው? ይሰጣል ያለ የለም እዛ። እንዴት ሊሰጠን ይችላል? ቅድም ቆይ ዳዊት ልጅ ነው ማለት ነው የማርያም ልጅ ነው የዮሴፍ ልጅ ነው ብለው እኮ። አሁን ይሄ ሰውዬ እንዴት ነው ራሱ ሊሰጠን የሚችል? እንዴት አድርጎ ነው ስጋውን ሊሰጥ የሚችል? ጌታ እንቅጩን ነገራቸው፣ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የለም። እስቲ ጌታ ይመስገን በሉ፣ ነቃ በሉ፣ ጌታ ይመስገን በሉ። እውነት እውነት እላችኋለሁ ጌታ ሁለት ጊዜ እውነት ካለ ያ ነገር ሲሪየስ ነው። በደም አድርጎ እንዲረዱት ነው፣ አስረግጠው እንዲሰሙት ነው። እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ህይወት የላችሁ። እስቲ በራሴ ህይወት የለኝም በሉ። ህይወት የላችሁም። የፈለጋችሁ ዘር ብትሆኑ፣ የፈለጋችሁ ቋንቋ ብትናገሩ፣ የፈለጋችሁ ምሁር ብትሆኑ፣ የፈለጋችሁ ባለጸጋ ብትሆኑ በራሳችሁ ህይወት የላችሁም። ህይወት የሆነው ክርስቶስ ኢየሱስ ብቻ ነው። እርሱን ስናምን ነው የዘላለም ህይወት ምናገኘው። ክብር ለእግዚአብሔር ይሁን። ምን ነው ይሄን ደህንነት ለኔ ለምን ትነግረኛለህ አትበሉ። ያስፈልገናል፣ ለኔም ያስፈልገኛል። ውስጣችን እንድንጠይቅ ከመሀከላችን ጌታ ሲመጣ ስንት ሰው እንደሚነጠቅ እሱ ይወቅ። እርግጠኛ ለመሆን ዛሬ ነገ አይደለም፣ ዛሬ እርግጠኛ ሁን። ይሄ የህይወት እንጀራ በልቻለሁ፣ ይሄንን የህይወት ውሃ ጠጥቻለሁ፣ ቤተ ክርስቲያን መመላለስ አያጸድቅም። ሁልጊዜ ይለዋል ለውም ይገባል። ይሄን የህይወት እንጀራ መብላት ያስፈልጋል። ይሄን የህይወት ውሃ መጠጣት ያስፈልጋል። ሚያኖረን እሱ ነው። በዚህም ለምን በሚመጣው ክብር ለእግዚአብሔር ይሁን። ብለው አቃታቸው። ከነ ጭራሹ ብሉኝ አላቸው። እንጀራ ሊበሉ የመጡ ሰዎች ሰውየው ብሉኝ አላቸው። እስራኤላውያን የሰው ስጋን የሚበላ ሰው ቀጥቅጠው ነው የሚገሉት። ነውር ነው እንኳን አይደለም ማለት ትልቅ መጥፎ አደገኛ እያላቸው ያለው ደግሞ ድንጋይ የሚያስነሳ ነው። በፈቃዱ የሚበላ በፈቃድ ወዱ
ሲያዩት 50 ኪሎ አይሞላም። እንዱቀራርጠው ይበሉ ለስንሶ ይተርፋል። በዚህ ደግሞ የህጉ ደግሞ ይሰቀጥታል። አልገባቸውም። አሁንም ያሉት ሆዳቸው ላይ ነው። እግዚአብሔር ከሆድ ጩኸት ያውጣን። እረ አሜን በሉ። ሁልጊዜ ሆዴ እኔ። እግዚአብሔር ይሰውረን ከዚህ። የዘላለሙን ነገር እናስብ። የዘላለሙ መገለጥ ይገለጥልን። ለዘላለሙ ኑሮ በየሰዓቱ እንኖር። ስለዚህ ምን አሉ? ከደቀ መዛሙርት ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግ ይሄ ሆረር ነው አሉ። አብረን ትንሽ ከቆየን ጉድ ሊሰራን ነው አሉ። እኔን ብሉኛለ ሶየ ይሄ ሆረር ነው። ይሄ የሚያስጨንቅ ንግግር ነው አሉ። ስለዚህ ጥለውት ሄዱ። ያጠገባችሁ ላለው ሰው ጌታ የጥራት አምላክ ነው ብሉት። በደንብ ንገሩት። አረ በደንብ ንገሩት። የጥራት አምላክ ነው ብሉት። ሁሉን አግበስሶ የሚሄድ አምላክ አይደለም። እዳ የለበትም። አንዴ እዳችንን ከፍሏል። የሚያስፈልገንን ሰጥቷል። አግበስሶ ግን እግዚአብሔር እናግበስሶ ይችላል። ጌታ ግን አግበስሶ የደከሙትን እያነሳ ያበረታ የጨመረ ያጠራ ይዞ የሚሄድ ስለዚህ ሰዎች ሁሉ ብዙ ደቀ መዛሙርት በጣም የሚገርመው ነገር ተራ ሰዎች እንዳይመስሏችሁ ሰማችሁ ምኖች ናቸው ደቀ መዝሙር ናቸው ያመኑትም አሉበት እንደም ያመኑትና ሄዶች ምንድነው ያላችሁ በቃሌ በትኖሩ በእውነት ምኖቼ ናችሁ ደቀ መዝሙርነት በየለቱ የምናደርገው ነገር ነው እንዳንዴ ደቀ መዝሙር ትምር ሲባል በቃ በሁለት ወር ትምረን ምን ጨርሰውና ደቀ እኔ እኮ ትምር ያለኝ ዛሬ አመት ኖረው አለኝ ዛሬ ስለዚህ ብዙዎቹ ደቀ መዛሙርት አምነው የተከተሉ ሳይቀሩ የተከተሉበት ሚስጥር እንኳን በደንብ አልገባቸውም። ስለዚህ በደንብ አላወቁም። ሰው ግር ብሎ ሲመጣ ታምር አድርጓል ይከተሉታል። ወገኖቼ እግዚአብሔር በቅርብ ቤተክርስቲያኑን ያጠራል። እረ አሜን በሉ። ቤተክርስቲያኑን ያጠራል። ገለባውን ስንዴውን ከገለባ ይለያል። ነግራችኋለሁ። ከዚህ በኋላ ቤተ ክርስቲያን በግርግር አትኖርም፣ በጥራት ትኖራለች። እረ አሜን በሉ። ምክንያቱም ክርስቶስ ሊመጣ በደጅ ነው። መንሹ በእጁ ነው። ሕይወታችንን መርምረን እንኑር እንደሚጠብቅ ሰው። የክብር ተስፋ እንደሚጠብቅ ሰው ኑሯችን ይሁን አንደበታችን ይሁን ልቅ አንደበት ነገ ያስጠይቀናል። ባለፈው አንድ ነገር ያወሩ ነበር ለወንድሜ ማን ነግረው ነበርና እዚህ ላይ አሁን የሆነ መሳሪያ የነሱ ድምጽ መስማያ መሳሪያ አላቸው። እዚህ ጋር መጥተው ቢሰሙ የዛሬ 70 አመት የተንጫጩት አይሁዶችን ድምጽ መስማት ይችላሉ። የስቃያቸውን ድምጽ ንግግራቸውን የጮሁትን ባለፈው እንትን ማይሆን እንትን ላይ ወጥቶ ኢየሱስ እዛ ጌቴሴማኒ ላይ የተናገረውን እንትን አግኝተናዋል አለ። ድምጹ ቃል አይጠፋም። ሰማችሁኝ? ቃል አይጠፋም። ካንደበትህ የሚወጣውን ቃል ጠብቅ። ካንደበትህ የሚወጣውን ቃል ጠብቂ። በወንድም ላይ የምትናገረውን በእህትሽ ላይ የምትናገሪውን ቃል ጠብቅ። ነገ ዛሬ ስቀት አልፋለህ ነገ የምታለቅስበት እንዳይሆን። ምክንያቱም መልሰህ ትሰማዋለህ በጌታ ፊት።
የምታሙ ወገኖች ስቶፕ። ቀልድ የምታበዙ ወገኖች ክርስቲያን ሆናችሁ ስቶፕ። ምንናገር ቢኖር እንደ እግዚአብሔር ቃል ይናገር ነው። እግዚአብሔር ቃል ይናገረው እንደፈለገ ይናገር የሚል እግዚአብሔር ቃል የለም። ንግግራችን ክርስቲያናዊ በቅመም እንደ ተለወሰ በጨው እንደ ተወሰ ሌላውን የሚያንጽ ሊሆን ይገባል። እንደመጣብን ክርስቲያኖች አንናገርም። ሐዋርያ ምን አለ? ሁሉ ተፈቅዷል፣ ሁሉ ግን መናገር ተፈቅዷል፣ ሁሉ መናገር ግን አይቻል። ሰብሰብ ዘመኑ እየጠበበ ይመጣል። አሁን ደው ሰው እየተለቀቀ የመጣበት ጊዜ ነው። እግዚአብሔር የተሰበሰቡትን ይሰበስባቸዋል። እረ አሜን በሉ። ሰብሰብ በሉ። በኑሯችሁ ባስተሳሰባችሁ የቅድስና ህይወት ከኔ ጭምር ነው መሰበከው። እኔ ለይቻለሁ። ቅዱስ ወበቀ ጻድቆኛ አይደለም፣ ራሴ እናንተ ውስጥ አስቀምጬ ነው። እዚህ ጋር እንደ ሰባኪ፣ እዛ ጋር ደግሞ እንደሚሰማ ሰው ቁጭ ብዬ ነው የምናገረው። ቅድስና ህይወት ሊጠበቅ ይገባል። ያለ ቅድስና እግዚአብሔር ማየት አይቻልም። የሚልከሰከስ እግዚአብሔር ማየት አይችልም። የህይወት ቅድስና፣ የአንደበት ቅድስና፣ የኑሮ ቅድስና ያስፈልጋል። ክርስቲያን ገደብ አለው። ያንንም ይህንንም አያፍስም። እግዚአብሔር እፈስ የሚለውን ነው የሚያፍሰው። ኧረ አሜን በሉ። የቅድስና ህይወት አስፈላጊ ነው። ይቅርታ አድርጉልኝ። አርስቴ ወጥቶ መልሳል። አንደበታችን ይቀደስ፣ ሐሳባችን ይቀደስ፣ መልካም ሕሊና ይኑረን፣ ያቋም ሰዎች እንሁን። እንትና ሲነፍስ ወደ እንትና፣ እንትና ሲነፍስ ወደ እንትና። ኖ ዌይ። እግዚአብሔር ይሄን ዘመን ያስቀረዋል። እንዲህ ያለ ህይወት ያስቀራል። ክርስቲያን ያቋም ህይወት ያለው ሰው ነው። ወላዋይ አይደለም። ሌላውን በማይሆን ነገር ለማስደሰት የሚጥር አይደለም። ሱማ ቢሆን ኖሮ ቅዱሳን ባልተሰው ነበር፣ በዘይት ባልተቃጠሉ ነበር፣ በሰይፍ ባልተሰው ነበር፣ ኮምፕሮማይዝ አድርገው እድሜያቸውን ባረዘሙ ነበር። ያመንኩትን አውቃለሁ አለ። ያመንከውን የምታቅ ከሆነ ያመንሽውን የምታቂ ከሆነ ጸንተሽ ቁሚ፣ ጸንተህ ቁም። ባመንከው በእግዚአብሔር ላይ የህይወት እንጀራ በልተህ ከሆነ የህይወት ውሃ ጠጥተህ ከሆነ ጸንተህ ቁም። ዓለም የኛ ፕሪንሲፕል አይደለችም፣ የኛ ምሳሌ አይደለችም። ምን አለበት በቤተ ክርስቲያን አይሰራም? ብዙዎች ይላሉ ምን አለበት ሞት አለበት። ምን አለበት የሚል ሰው እንዲህ የሚል ሰው ነው። አቋም የሌለው ሰው እንኳን በኑሮ እንዲሁ መንፈሳዊ ነገር ተውት። እንዲሁ ደስ የሚላችሁ ሰው ማን ነው? አቋም ያለ ሰው ነው አይደለም እንዴ? ደስ ይላል እንኳን እንዲሁ ዝም ብሎ ዓለማዊም ስታዩት እሱ ካለ አለ ነው። ሳሳተ እንኳን ነገር ቢሆን አለ ነው የሚባለው። እንዴት ክርስቲያን ወላዋ ይሆናል? እንዴት እንደፈለገ ይሆናል? እግዚአብሔር ይህንን ጉልበት ይምታው። ቁራጦች ቀኑ እየቀረበ ስለመጣ ነው ነግራችሁ። ይሄን ባላስ ባልናገር ጌታ ይጠይቀኛል፣ ምን ነበር የሰበከው ምን ነበር ያልከው ይለኛል። አይዟችሁ ትባረካላችሁ፣ አይዟችሁ ማን እሱን አለህ ይለኛል። መባረክ ለኔ አትነግርም ይለኛል። እኔ ህዝቤን
ሳይነገረኝ ይባርካለሁ ይላል። ኢየሱስ ጌታ ነው። እናንተን ለመባረክ እግዚአብሔር ቀስቃሽ አስፈልግ ሁሉንም ያጌታ ማንም እንደሚያስፈልገው ያቃል። እግዚአብሔር በሚያስፈልጋችሁ በረከት ይባርካችኋል። ይባርካችሁ አሁን ነው። ስለዚህ ጥለውት ሄዱ። እንተናገር ያለው ከዚህ በፊት እና ኢየሱስ እየተከተሉ ነው ያወሩ። ከዛ ኢየሱስ ጉዞን ሲጀምር ደቀመዛሙርቶቹም ከሱ ጋር ሁለተኛ ደረጃ እነሱ ናቸው የመጡ ናቸው። ዞር ብለው ሲያዩ 12 ብቻ ናቸው ያሉት። ክው ብለው ደነገጡ አይደል? አንዳንድ ሰው እኮ ይላል እኮ አረ ሰው የት ሄደ ይላል። አብ ያልተሳበ ወደኔ አይመጣ። አረ በሉ ባካችሁ እግዚአብሔር አጀብ አይፈልግም። እግዚአብሔር በመጀመሪያ ጥራት በሁለተኛ ብዛት ይፈልጋል። ራሜን በሉ። በመጀመሪያ ብዛት አይፈልግም። መጀመሪያ ጥራት ነው የሚፈልገው። ይጸኑ ቆመው ይጸናሉ። ችግር የለበትም። ይሄዳል። ዞር ብለው ደነገጡና መምህሮ ያሉት እረ ሰዎቹ ጥለው ነው ያዱ አለ። ጌታ ደስ ይላል ብሎ እንዲህ አልዞር። እኔ በሆን ዞር ነበር ልሆን አልችልም እንጂ ወይ ረባካችሁ ስብከታችን ቀይራለን ሰዎችን የሚሰበስብ አይዟችሁ እንጀራ እንሰጣችኋለን እንድናረጋለን አይደለም እንደ ዘመኑ ቤተክርስቲያን የሞላው ህዝብ እረ ንገሩኝ ዛሬ ቤተክርስቲያን አጣበበው ስብከት ሰማያዊ ስብከት ነው እንዴ ሰሞላበት ትበላለ ትጠጣለ ነው በልተጠጣ ትቀራለ ዞር ብሎ አላየም ጌታዬ ጉዞውን ቀጠለ። እንደውም እየሄደ በኋላ ለደቀ መዛሙርቱ ይመስለኛል ዞር አለ። ሳያችሁ 12 ናችሁ ምን ነው ልባችሁ ከበድ ከበድ አላችኋል? ምን ሆናችሁ አላችሁ? ጥለው ሄዱ እኮ ምን ማለት ነው? ይሄ ሁሉ ህዝብ ወገኖቼ ከማይነጠቅ ህዝብ እግዚአብሔር ይሰውራል። እረ አሜን በሉ። እኔ እግዚአብሔር ሆይ ማይነጠቅ ህዝብ ላገለግል አልተጠራሁም። የሚነጠቅ ህዝብ ነው። እረ አሜን በሉ። እንደምንነጠቅ ህዝብ ትቀልዳላችሁ እንዴ? ጊዜያችን ዘመናችን ማጥፋት የለብንም። ማይነጠቅ ህዝብ የሚያገለግሉ ያገልግሉ። የሚነጠቅ ህዝብ ክርስቶስ ሲመጣ በክብር የሚሄድ ህዝብ እግዚአብሔር ያደርጋል። ዞር አለና ልባቸው ከብዷል፣ ጨንቋቸዋል። ያ ሁሉ አጀብ፣ ያ ሁሉ እነሱም ያ ሁሉ ህዝብ ሲመጣ ልባቸው ትንሽ ከፍ ከፍ ብለዋል። ምክንያቱም ኢየሱስ አለቃ እነሱ ምክትል አለቃዎች ናቸው። አጀቡ ጠፋ። ጌታን ነገር አላቸው። ለምን ልባችሁ ከበደ? እናንተስ መሄድ ትፈልጋላችሁ? ኧረ ኢየሱስ ጌታ ነው በሉ። ኢየሱስ ጀግና ነው። ኧረ አሜን በሉ። ኢየሱስ ጨካኝ ነው። ኧረ አሜን በሉ። ለዓላማው ጨካኝ ነው። ለመጣበት ነገር ጨካኝ ነው። እኛ ብንሆን እረ የሰው ልጅ ተፋቆ እረ ዋ ዋ ዋ እንላለን። እውነት ነው ማለት አለብን። በጽድቅ እየመሰከን በጽድቅ እየኖር በጽድቅ እየተናገር ጌታ የሚችለው ሁሉ ምን አድርጓል? አድርጓል ነው ምላችሁ። ነግሯቸዋል። የተከተሉት ለሆዳቸው ስለሆነ ለፈውሳቸው ስለሆነ ለዚህ ለምድራዊ ነገር ስለሆነ ያ ሲቀርባቸው ጥለውት ሄዱ። እኔ እግዚአብሔር ፈተና ያምጣ እንጂ አንድ ፈተና ቢመጣ ስንቶቻችን እዚህ ቸርች እንደምንቀመጥ እኔ አላውቅም። ራሴን ጨምሮ አንዴ ነግሬያቸዋለሁ። ያ ሰውዬ መቶ ዘራፍ ብሎ ቦምብ አፈነዳለሁ ሲል አይ እኔ ዝም ብዬ ተጠርቼ ነው እንግዳ ይመጣሁታል አንዱ አገልጋይ እንጂ እዚህ ቸርች ውስጥ እኔ አባል አይደለሁም አለ። ፓስተሩ ነው በኋላ እዚህ ሲያወጣ ፓስተሩ ነው ሊፈትናቸው ነው። ስንት ሰው ቁራጥ ሰው እንዳለ ለማወቅ ዛሬ ስንት ሰው እግዚአብሔር ፊት ጸንቶ እንደሚኖር እግዚአብሔር ይወቀው። ይህን ስል እግዚአብሔር በየዕለቱ አስጨክነንም እያልኩ አይደለም። እግዚአብሔር ያሳድገናል። ለማደግና ለመጨከን ግን ክፍቶች ልንሆን ያስፈልጋል።
ቆራጦች ልንሆን ያስፈልጋል። ዛሬ የወሰነው ውሳኔ ነው ነገ ምን ኖርበት። አሜን በሉ። ዛሬ የምንወስነው ዛሬ ለክርስቶስ አንገቴን እሰጣለሁ ካል ነገ አንገት የሚያሰጥ ነገር ቢመጣ እንሰጣለሁ። አሜን በሉ። አዎ ውሳኔ ያስፈልጋል። እንተዱት ፈልጋላችሁ አለ። ለምን እንደተከተሉት ያውቃሉ። ቀደም ለዚህ ነው ያልኳችሁ። ለምን እንደው ቸርች መጣን? ለምን እንደው በየሳምንቱ መጣ? ምን ፈልገን ነው? ጌታ እሱን ፈልገው የመጡትን ማስቀረት ፈለገ። እሱን ተርበው የመጡትን ተጠምተው የመጡትን ማስቀረት ፈለገ፣ ማጥራት ፈለገ። ገለባውን ይዞ መሄድ እሱ አይፈልግም። መቼም ስንዴ ካለበት ይታገሳል። አንድ ቀን ምኑ እንዲወጣ? ስንዴው እንዲወጣ። ግን ገለባ ምን ይወጣዋል? ምንም። ስለዚህ ልትሄዱ ትችላላችሁ። ብቻዬንም ብሆን የተላኩበትን ስራ መፈጸም ይችላል። መሄድ ይችላላችሁ። 3 ዓመት የለፋባቸው ናቸው። ኢንቨስት ያደረግባቸው ናቸው። ህይወቱን ያካፈላቸው ናቸው። ሚስጥሩን እየነገራቸው ናቸው። ዋጋ የከፈለላቸው ናቸው። በዓላማ ውስጥ ከሌላችሁ፣ በእኔ ፈቃድ ውስጥ ከሌላችሁ መንገዱ ያው ነው። መንገዱን ጨርቅ አድርግ ነው የሚባለው። ጨርቅ አድርግላችሁ። ጴጥሮስ ምንም ቢቸኩልም ግን የተናገረው የሁሉንም የልብ ሀሳብ ነው። ኢየሱስ ጌታ እኔ አላለም። ጌታ ሆይ ካንተ ወዴት እንሄዳለን? ሀብት ፍለጋማ ቢሆን ጀልባችንን ጥለን ባልመጣን ነበር። ሌላ ነገር ፍለጋ አንተን ብንከተል ኖሮ፣ ለዛ ብለን ብንመጣ ኖሮ መቅረጫውን ገበታ ጥለን ባልመጣን ነበር። ብዙ የሚጠቅም ነገር ጥለን መተናል። ለአንተ ስንል ከአንተ ወዴት እንሄዳለን? አንተ ጋር የመጣ ነው የዘላለም ሕይወት ቃል ስላለ ኢየሱስ ጌታ ነው። አልመው፣ አይተው፣ አስበው፣ መዝነው፣ ዋጋ ለመክፈል ጨክነው የተከተሉት ደቀ መዛሙርቶች ናቸው። ካንተ ወዴት እንሄዳለን? ቢርበንም ካንተ ጋር፣ ቢጠማንም ካንተ ጋር፣ ብንታመምም ካንተ ጋር፣ ባይሞላልንም ካንተ ጋር። ምክንያቱም አንተ ጊዜያዊ ሕይወት አይደለም ያለህ፣ ያለህ የዘላለም ሕይወት ነው። እኛ ምድራዊን ነገር አይተን አይደለም የተከተልነው። እሱንማ ብናይ ኖሮ ምን አንተን የሚያስከትለን ነገር አለ? ምን አለ? ጎጆ እንኳን የለህም። ራስን የምታስገባበት የለህም። እሱን አይተን አይደለም የተከተልነው። ሰማያዊ መገለጥ አንተ ጋር የህይወት ቃል አለ። ካንተ ወዴት እንሄዳለን? ይሄ ውሳኔ ያለው ሰው ወገኖቼ የመጽናት ጉልበት ይኖረዋል። ወገኖቼ የተቀበልነውን ህይወት አጥብቀን እንያዝ። የበላነውን እንጀራ እናጣጥሙ። የጠጣነውን የህይወት ውሃ እናጣጥሙ። በሱ ረክተን ለመኖር ራሳችን እናስለም። ክርስትና እዳ አይደለም። ክርስትና በረከት ነው። ኢየሱስ ጌታ ነው። አገልግሎት ሸክም አይደለም። አገልግሎት በረከት ነው። እግዚአብሔር ማምለክ ከተሰጠን አንዱ ደስታ ነው። የምንደሰትበት ነው። እግዚአብሔር የምናከብርበት ነው። በነጻና ቅዱስ በሆነ አይምሮ፣ ቅዱስ በሆነ አንደበት
ምን አለ ሐዋርያ ጳውሎስ? ወንዶች ሆይ የተቀደሰ እጆቻችሁን ዘርግ አንስታችሁ እግዚአብሔር ምን አርጉት አለ? የማይሰ የተቀደሰ ማለት የማይሰርቅ የማማ ሰው ላይ የማይጠቁም ሰማችሁ? ይሄ ተቀደሰ ለእግዚአብሔር የተለየ እጃችሁ ሰርታችሁ ለደሃ የምትሰጡበት እጃችሁ ፍራትን የምትከፍሉበት እጃችሁ ለቤት የምታገለግሉ እጃችሁ የተቀደሰ እጃችሁ መልካም የምትሰሩበት እጃችሁን ዘርግታችሁ አምሉ። እግዚአብሔር ይህን መንፈስ ያፈስልን። እግዚአብሔር ጸጋውን ያብዛልን። ኢየሱስ ጌታ ነው። ተነስተን ጸልያለን። ሃሌሉያ ራባ ሴሪ ክሪያ ራባ ሼዲ ራባ ሼዲ ሃሌሉያ። ስያመስግኑት እግዚአብሔርን ስለጠጣችሁት ውሃ፣ ስለበላችሁት እንጀራ። ወገኖቼ ሆድ ዛሬ በልቻለሁና ነገ አስፈልገኝም አይልም። እንኳን ነገ አይደለም ማታም አይልም። ለሚጠፋ ምግብ አትስሩ። ለሚጠፋ ምግብ ህይወታችሁን አትስጡ። እውነትን አትቀይጡ፣ አትሸቅጡ። ለሚጠፋ ነገር ለማይጠፋው ግን ለዛ ስሩ። ክብር ይሁን ጌታ ሆይ ለስሙ። እግዚአብሔር ሆይ ክብር ይሁን። እግዚአብሔር የዘላለም አምላክ ሆይ እጅግ አድርገን እናመሰግናለን። ክብር ለአንተ እንሰጣለን። በእውነት እግዚአብሔር ሆይ ጌታ ሆይ የሚበጀንን የምትናገር ወደሚረባን ነገር የምትመራን እግዚአብሔር አንተ ነህና በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ዛሬም እግዚአብሔር ሆይ በእውነት በቃል ወደኛ ወደኔ ስለመጣህ እጅግ አድርጌ አመሰግናለሁ። የዘላለም አባት ሆይ ዘመኑ እየቀረበ እያለን እንዳንዘናጋ እንዳንደላደል ጌታው በየጊዜው እየመጣ ቆስቅሰን አንቃን። እግዚአብሔር ሆይ ተመችቶን እንዳንቀመጥ እግዚአብሔር ሆይ ድንገት እንዳትመጣ ድንገት እንደነዛ ሙሽሮች ሚዜዎች መብራታቸውን አብርተው ተኝተው መብራታቸው እንደጠፋባቸው እየተዝናኑ በምድራዊ በሚጠፋ ነገር እየተዝናኑ ጌታ ሆይ ድንገት እንደመጣባቸው እንዳትመጣብን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ቤተ ክርስቲያንን ኳላት፣ ቤተ ክርስቲያንን አሰማምራት። መንፈስ ቅዱስ ሆይ በሚያስፈልገው ነገር ሁሉ ወደኛ እንድትመጣ እንጸልያለን። ክብር ለአንተ ይሁን። ስለ ሕያው ቃልህ ተባረክ በኢየሱስ ክርስቶስ ስም። እስቲ ለሕያው ቃሉ አጨብጭቡና ቁጭ በሉ። ለሕያው